ከዳታ ፕሮጀክት ጋር ተያይዞ ምናልባት ባለፈው አመት በነሐሴ ወር የመጀመሪያ ሳምንት በጀስና ጥቅ 25 አዲስ ፕሮጀክቶች 3 ያደሩ ፕሮጀክቶችን አጽድቀናል። እናንተ የቤቱን እንደሚያውቀው በጀት ከመጥለቁ በፊት የአስፈጻሚ አካል እቅድ መቅረብ አለበት። በእቅዱ ላይ መወያየት መቻል አለብን፣ መምከር መቻል አለብን፣ መዘከር መቻል አለብን በሚል ያው ለተወሰነ ጊዜ ሳንግባባ መጨረሻ ላይ ግን ችግር የለውም ይቅረብ በሚል ተግባብተን ፕሮጀክቶችንም ሌሎች የስራ ማስኬጃዎችንም ደሞዝንም አጽድቀን ነው የወጣ ነው። ስለዚያ 25 ፕሮጀክቶች አሉ። ከእነዚህ 25 ፕሮጀክቶች የተጠናቀቁት ውስን ናቸው። ተጠናቀቁ የሚባሉት ምናልባት ከሸር ግንባታ፣ ከአጥር፣ ከመጸዳጃ፣ ከቢሮ ግንባታ የዘለሉ አይደሉም። አንዳንዶቹ ደግሞ ተጀምሮ የተቋረጡ አሉ። አንዳንዶቹ ደግሞ ጨረሻ ተጀምሯል። ይህም በየተቋሙ ስሎ ማየት ይቻላል። ጤና ጽሕፈት ቤት የራሱን ያሰራው የካፒታል ፕሮጀክት አለ። ግብርና ጽሕፈት ቤት የራሱ የሚያሰራው የካፒታል ፕሮጀክት አለ። ገጠር መንገድ በራሱ የሚያሰራቸው የካፒታል ፕሮጀክቶች አሉ። ይህንን ፕሮጀክት ደግሞ አፈጻጸማቸውን የሚከታተሉ ተቋማት አስተዳደር ተቋም በበላይነት ደግሞ አፈጻጸሙ በየጊዜው ምን ላይ ደረሰ እያለን የሚገመግም ደግሞ አስተዳዳሪ አለ። ለእነዚህ ፕሮጀክቶች ደግሞ ምቹ ሁኔታ የሚፈጥረው ከመመሪያ አሰራር ያሉ መመሪያዎችን ሊቀር በሚችል መልኩ ሊያሰራ በሚችል መልኩ ደግሞ አመቻች ሴክተር ደግሞ ገንዘብና ኢኮኖሚ ተቋም ነው። ስለዚህ እነዚህ ተቋሞች ባሉበት ለምን ስራ አደረ? ለምን ያድራል? ስራ ለምን ማሳደር አስፈለገ? ለምን ለነገ መተው አስፈለገ? ብዙ ነገሮች የታረሙበት አሰራርን መመሪያን ደንብን ተከትለው እንዲሰሩ ያደረግንበት ሁኔታ እንዳለ ታሳዩ ወሰድ ነው። ስለዚህ በውጭ ኦዲት የተገኙትን ቢሆን እርምጃ የተወሰደባቸው ናቸው። ካፒታል ፕሮጀክትን የሚከታተለው ማን ነው የሚለው የተከበሩ አቶ የትም ጌታ ያስቀመጡት ነው ወይም ጥያቄ ያነሱበት አግባብ ነው። ካፒታል ፕሮጀክት ክትትል የሚደረግ ስለዚህ የመጀመሪያው ባለቤት አስፈጻሚ ሴክተሩ ነው ማለት ነው። ስለዚህ በጀት የተለያዩ ሂደቶችን አልፎ በካቢኔው ከተደገፈ በኋላ በተከበረው ምክር ቤት ከጸደቀ በኋላ የበጀት ማሳወቂያዎችን ለሴክተሩ ወዲያውኑ እናሳውቃለን። ከዛ በኋላ ሴክተሩ ነው የሚያስተዳድረው ማለት ነው። ስለዚህ በጀት እዛ ጋር ስራውን ሰራ፣ ከዛ በኋላ ማፈጻጸሙን ይከተላል። የግዢ ጥያቄዎች ቀርባሉ፣ ግዢ ይፈጸማል። ክፍያ ላይ የተሟሉ ሰነዶች ሲመጡ ክፍያዎች ይፈጸማሉ። ኦዲት ስርዓቱን ተከትሎ ተፈጽሟል የሚለው ይረጋገጣል ማለት የኛ ሂደት ይሄ ነው ማለት ነው። ስለዚህ ካፒታል ፕሮጀክትን ባለቤቱ ሴክተሩ ነው። ከዛ ውጪ በጋራ እየተገመገመ መመራትና የጎንዮች ችግሮች ሲያጋጥሙ እየተፈቱ መሄድ ያለባቸውና አንዳንዶቹም ደግሞ በስትሪንግ ኮሚቴ የራሳቸው ኮሚቴ የተቀመጠላቸው አሉ። መንገድን ብንወስድ የስትሪንግ ኮሚቴ አለ። በዛ መንገድ እየተገመገመ የሚመራበት ሁኔታ ነው። ከዛ ውጪ ግን በተለምዶ በፊት እኛ እንከታተለው ስለነበር የልማት ቅር ዝግጅት የሚለው ስያሜ ተቋማችን ላይ በነበረበት ተግባሩም እኛ ጋር በነበረበት ሰዓት ላይ የፊዚካል ስራውንም እኛ እንከታተል ነበር። አሁን ላይ ግን እሱ በመዋቅር ወደ አስተዳደር ጽህፈት ቤት የመጣና አስተዳደር ጽህፈት ቤት ላይ የእቅድ ዝግጅት ክትትልና ግምገማ ነው። ከስያሜው ራሱ መረዳት እንችላለን ማለት ነው። ስለዚህ ማንኛውንም ግንባታ የምንበለው ሌሎች አጠቃላይ የፊዚካል የልማት ስራዎች ሪፖርቱ እየተጠቃለለ የግምገማ ይዘት እየቀረበ በዛ ልክ ቁጥጥር እየተደረገበት የሚሄድ ነው ማለት ነው። ከዛ ውጪ እኛ የማመቻቸት ሁኔታ፣ ግዢ የመፈጸም ሁኔታ ደግሞ በእኛ የሚያልፍ ነው ማለት ነው። በኋላ እንዳል በምክንያት ደረጃ የተጠቀሱትን ሳብራራ ምን ያህል ድጋፍ አድርገናል የሚለውን ነገር ለማሳየት እንሞክራለን ማለት ነው። የተቆረጠው ገንዘብ ስንት ነው የሚለውን ነገር 12 ሚሊዮን ብር በሚል የቀረባለ። አሁን ላይ ግን ሰኔ 30 ላይ 6.2 ሚሊዮን ወይም 6.8 ሚሊዮን ነው ሊባል የሚችለው ማለት ነው። ወይም ያልተጠቀምንበት ገንዘብ ማለት ነው። 6.8 ሚሊዮን የሚሆንበት ምክንያት ወደ 300 ሺህ ብር ከእርዳታ የሚመጣ ገንዘብ ነበር። እሱ ስላልመጣ ባልመጣ ላይ አንነጋገርም ማለት ነው። እሱ ይቀነሳል ማለት ነው። ሌላው ወደ 300 400 ሺህ ብር አካባቢ የሚጠጋ ደግሞ በጤና ጣቢያዎች በስድስቱ ጤና ጣቢያዎች በውስጥ ገቢ ተሰብስቦ የሚገነቡ ግንባታዎች አሉ ማለት ነው። ስለዚህ እነዚህ ከተደመሩ ወደ 6.8 ሚሊዮን ብር ይሆናል ማለት ነው። በመደበኛ በጀት ግን 6.2 ሚሊዮን ብር አልተጠቀምንም ነው። በሴክተር ደረጃም ስንወስድ አስተዳደር ጽህፈት ቤት ያልተጠቀመው 2.03 ሚሊዮን ብር ነው ማለት ነው።
ከፍተኛ ብር ነው አስተዳደር ያልተጠቀመው። ፖሊስ ጽፈት ቤት ፕሮጀክቱን አሳፍቷል። በርግጥ 68711 ብር ዝቅ ብሎ ዋጋ የተ ወይም ስራው በደረሰበት ወይም ስራው በተሰራበት ልክ ስለሆነ ክፍያ የሚፈጸመው ይሄን ገንዘብ መጠቀም አልተቻለም ማለት ነው። እንግዲህ ይሄን ገንዘብ የፖሊስ ችግር ነው ተብላ ይወሰድም፣ ግን እጥረት ወዳለባቸው አዘዝሮ መጠቀም ግን ደግሞ ያስፈጻሚው ስራ ነው ማለት ነው። ስለዚህ ጋውም የፖሊስ ጥረት ተብሎ የሚወሰድ አይደለም። ለማመላከት ያክል ነው መረጃው። ግብርና ላይ ትላንት 8 ፕሮጀክት ነው የተባለው፣ በመደበኛ 10 ፕሮጀክት በሚል ቢስተካከል ነው። አንድ የማቺንግ ፈንድ ተብሎ የሆነ መስኖ ተፋሰስ ላይ በጂፒ የሚገነባ ወይም በግብርና እድገት ፕሮግራም የሚገነባ ግንባታ ላይ ተቋራጩ ይዞት የጠፋው ገንዘብ ስላለ እሱ ካልተተካ ፕሮግራም አይቀጥልም ስለተባለ እሱን የተካንበታለን። ሌላው ደግሞ በክልል የሚሸፈን ቢሆንም የጨረቃ ወንዝ አካባቢ የሚገነባ ትልቅ ፕሮጀክት አለ በመንግስት በግብርና እድገት ፕሮግራም ማለት ነው። እዛ አካባቢ ላይ ለግለሰቦች ለሚፈናቀሉ ግንባታው ለሚያልፍበት ካሳ እንዲከፈል የተቀረጸ ፕሮጀክት አለ ማለት ነው። ስለዚህ ይሄ ሲሆን 10 ፕሮጀክት ነው ማለት ነው። ያልተጠናቀቁ እንደተባለው ወደ 3 ናቸው። 399302 ብር አልተጠቀመም ማለት ነው ግብርና። የተከበሩ ምክትል አፈ ጉባኤም እንዳነሱት ቀንዳሞ ኢፊቲስ ላይ አዟዟሮ መጠቀም አይቻልም ወይ ሚሊዮን ነገር እዚሁ መረጃ ለመስጠት የሱ ፕሮጀክት ጭምር እሱ ወደ ስራ ተገብቷል። እኛም ግዢ ጥያቄ ቀርቦልን እኛ በጊዜው አስተላልፈናል። ውል ተወስዶበታል። ወደ 230000 ብር የሚጠጋ ቅድሚያ ክፍያ ተወስዷል። እስካሁን አልተመለሰም። ወደ ስራም አልተገባም። ወደ ስራ ያልተገባበትን ምክንያት የተከበራቱ ሚያለ ያብራሩት ነው የሚሆነው ማለት ነው። ስለዚህ እሱ ወደ ስራ አልተገባም ከተባለ 899000 ብር ሊባል ይችላል። ግን እዚህ ጋር ለዚህ ለመስኖ ግንባታ ካሳው ተዟዟሩ እንዲጠቀም ባማከር ነው ልክ ያዟዟር ስለተጠቀም ነው 399000 ብር አሁን ላይ የሚታየው ማለት ነው። ሌላው አገልግሎት እንዲውል ማድረግ ይችላል ማለት ነው። በተደጋገፍ ነው ልክ ማለት ነው። ህብስራ ማህበራት አንድ ፕሮጀክት ነው የነበራቸው እሱም ተጠናቋል። ባከነው ገንዘብ የለም። መሬት አስተዳደር ላይ አንድ ፕሮጀክት ነበር እሱ ጋር ሙሉ በሙሉ ጥቅም ላይ መዋል ተችሏል። ከፕሮጀክቱ ከተጠናቀቀ በኋላ የተረፈ ገንዘብ ነበር፣ ግን ደግሞ ያንን ግንባታ ሙሉ የሚያደርጉ የውስጥ ቁሳቁሶች መሟላት ስለነበረባቸው እሱን ባማከርነው ልክ ሌላ ተጨማሪ ስራ እንዲቀረጽ ተደርጎ እዛ ላይ ስራ እንዲሰራ በመደረጉ 100% መጠቀም የተቻለ ነው።